እንድንበረታ እንድንጎብዝ እንድንጠነክር ከሆነ ምንሻው ጥያቄያችን መስተካከል አለበት ሳንጠይቅ አይደለም የምንኖረው እየጠየቅን ነው የምንኖረው ግን ኮንሺየስ ሆነን አስበንበት አይምሯችን ሰብስቦ የሚያመጣቸው መረጃዎች የሚያግዙን እንዲሆኑ አስበንበት መጠየቅ አለብን በህይወታችን የምንጠይቃቸው ጥያቄዎች በጣም መሰረታዊ ነገሮች ናቸው በተለይ ጉልበት ያላቸው ጥያቄዎች ራሳችንን እንድንፈትሽ ያደርጉናል ጥንካሬያችንን እንድናያረጉናል የሰነፍንበት እንድናያረጉናል ምን ማሻሻል እንዳለብን እንድናያረጉናል ላይምሯችን የሚያተኩርበትን ክፍል እንሰጣለን ማለት ነው በጥያቄዎች የምንጠይቃቸውን ጥያቄዎች በደንብ ብናያቸው ውስጣቸው ወይ የሚያዘል ጉልበት አላቸው ወይ የሚያበረታ ጉልበት አላቸው ለምሳሌ ከምንጠይቃቸው ጥያቄዎች መሃል ስለ ራሳችን ስንመለከት እኔ ምን ላይ ጎብዣለሁ ዛሬ ምን አይነት ውሎ መዋል ፈልጋለሁ ዛሬ ምን አይነት ሰው መሆን ፈልጋለሁ ይያልን ስንጠይቅ ምን ይያልን ነው ምን እየጠየቀን ነው ምን ያያየን ነው ስለራሳችን እነዚህ ክፍሎች ወይም እነዚህ ግቦች ምን ይምሰሉ የሚለውን ላይምሯችን ያሳየነው ነው ማለት ነው ግን ለምሳሌ ህይወቴ ለምንድን ነው የተበላሸው ለምንድን ነው ሰዎች የማይቀርቡኝ ለምንድን ነው ሰዎች የማይወዱኝ ለምንድን ነው ሰዎች የማይፈልጉኝ ለምንድን ነው ሁሌ የምቸገረው ይያልን ስንጠይቅ አይምሯችን ለሱ መልስ ይሰጣል ስለዚህ ይፈልጋል ማለት ነው ይሄንን የሚያሳዩ ኤቪደንሶች ይፈልጋል ያንን አድርጎ አስተካክሎ ያመጣልናል የሰጠነው ኢላማ ያ ስለሆነ ማለት ነው ስለዚህ ሁሉ ጊዜ ምንድነው ምን ሰብስቦ ምን መረጃ ሰብስቦ እንዲያመጣልን ነው ምንፈልገው የሚለውን ማወቅ አለብን እንድንበረታ እንድንጎብዝ እንድንጠነክር ከሆነ ምንሻው ጥያቄያችን መስተካከል አለበት ሳንጠይቅ አይደለም የምንኖረው እየጠየቅን ነው የምንኖረው ግን ኮንሺየስ ሆነን አስበንበት ሰብስቦ የሚያመጣቸው መረጃዎች የሚያግዙን እንዲሆኑ አስበንበት መጠየቅ አለብን ስለ ጆርናል ብዙ እናወራለን እዚህ ቻናል ላይ ስለ መጻፍ ልማድ ይሄ ማለት ነው ለምሳሌ ከሚያግዙ በጣም ከሚያበረቱ ለምመዶች መሃል አንዱ ምስጋና ነው ለምናመልከው ፈጣሪ እንደየሃይማኖታችን በህይወታችን ስላሉ ነገሮች በሙሉ ልናመሰግን እንችላለን የምስጋና ስሜት በጣም ጉልበት ይሰጣል በጣም ያግዛል መልካሙን ነገር ያሳያል ከጎደለብን በላይ ስለዚህ እንበረታለን ማለት ነው በየቀኑ ያንን ስንጠይቅ በሱ ተቃራኒ ግን መጠየቅ እንችላለን በምስጋናው ፋንታ ምንድነው የሌለው ምንድነው የጎደለው ምንድነው የተበላሸው ብለንም መጠየቅ እንችላለን ስለዚህ ለዛም የሚሆን መልስ አይምሯችን ያመጣል አሁን እነዚህ ጥያቄዎች በጣም በተለያየ መልኩ ነው የሚጠየቁት ምስጋና አለን ቀደም ያልነውን ጥያቄዎች አነሳን ወደኋላ ደግሞ ተመልሰን የታመምንባቸውን ተጎዳን ብለን ያሰብንባቸውን ታሪኮች ለመመልከትም ለመፈተሽም ያግዘናል ጥያቄ እይታችንን እንድናስተካክል ያግዘናል ይቅርታን ለያዝናቸው ስለራሳችንም ስለሌሎችም ያሉን ፍርዶች እንድንመለከት ያግዘናል ስለዚህ ለመላቀቅ ከነዚህ ስሜቶች ለመላቀቅ አንዱ መፍትሄ ይሄ ነው ለምሳሌ ቀናችን ላይ ስንበሳጭ ሲከብደን ወይ ስንጣላ ወይ ከባድ ስሜት ሲመጣ አንዱ መጠየቅ ምን ይችላል ለምን ተሰማኝ ይሄ ስሜት ለምንድን ነው የተሰማኝ ከተፈጠረው ነገር ጀርባ ሌላ ምክንያት ሊኖረን ይችላል ስለዚህ ጉልበተኛ ጥያቄዎች ህይወታችንን ሊያቃኑ ስለሚችሉ በደንብ ብናስብባቸው በየቀኑ ብንለማመዳቸው በጣም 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 ጥሩ ነው ብዬ አስባለሁ ተማሪዎቻችን ይሄንን በየክላሳችሁ ስለምትለማመዱ ስለምትሞክሩ ታቁታላችሁ ለሌሎች ተመልካቾቻችን ግን
ምናልባት ጥያቄዎቹ ግራ ካጋባችሁ ኦንላይን ኢንተርኔት ላይ በጆርናል ፕሮምፕት ብላችሁ በትጠይቁ በጣም ብዙ ጥያቄዎች ታገኛላችሁ። ስለዚህ ከነዚህ ጥያቄዎች ተነስተታችሁ የመጻፍ ለመመድ ቢኖራችሁ ህይወታችሁ ላይ በጣም ትልቅ እገዛ ያመጣል።